ሰላም እንዴት ናችሁ ጓደኞቼ? እንኳን ደህና መጣችሁ ወደ ብርሃኑ ሾው። እንግዳ ባላለሁ ዛሬ እጀላችሁ የመጣሁት ቪዲዮ ደግሞ በባለፈው ስለ ማዝ ክላስ ስላየን ከማዝ ክላስ ውስጥ አንዱ የሆነውን ራንደም ናምበር ማውጣት ወይም ደግሞ ራንደም ሜተድ የሚለው ነው። ስለዚህ እሱን በዋናነት እናያለን፣ በኮድም በቲዮሪም ማለት ነው። ስለዚህ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ ቻናልን ሰብስክራይብ በማድረግ እንድትተባበሩን እየጠየቅን አሁን ቀጥታ ወደ ዋናው ጉዳይ እንሄዳለን ማለት ነው። ስለዚህ አሁን ማዝ ወይም ይሄ ራንደም ናምበር በጣም ብዙ ጥቅም አለው፣ ብዙ ፋንክሽን አለው። ምክንያቱም ቁጥሮችን ራንደምሊ ማውጣት ነው እና ይሄኛውን በአድቫንስድ ጃቫ ፕሮግራሚንግ ስትማሩ ታገኙታላችሁ። ፕላስ ደግሞ ስለ አንድሮይድ አፕሊኬሽን ወይም ደግሞ አንድሮይድ ስትማሩ ስለ ሞባይል አፕሊኬሽን እና ሌሎችን ነገር ስትሰሩ እነሱ ጋም ራንደም ነገር ማውጣት፣ ራንደም ቁጥር ማውጣት ይጠቅማቸዋል። ስለዚህ ራንደም በጣም በትልቁ ፋንክሽን እንጠቀምበታለን ከሌሎች ሜቶዶች በበለጠ ማለት ነው። ስለዚህ አሁን ራንደም ናምበር ማለት ምን ማለት ነው የሚለው እናያለን። ራንደም ናምበር እዚህ ጋር እንደምታዩት እንግዲህ 0 ሌዛን ኦር ኢኳል ቱ ማዝ ዶት ራንደም ሜተድ አለ። ሌዛን ኦር ኢኳል ቱ 1.0 ነው፣ ሌዛን 1.0 ምክንያቱም ማዝ ዶት ራንደም የሚለው የሚያወጣው ይህ ሜተድ ወይም ደግሞ ይህ ሜተድ ራንደም የሚለው ሜተድ ስንጠራው የሚያወጣው ቁጥር ከ0 እና ከ0 ጀምሮ እስከ 1.0 ነው። 1.0 ግን ኢንክሉድ አያደርጋትም። የሚያወጣው እንደ አጠቃላይ 1.0 አያካትም ብለናል። ስለዚህ ከ0 እና ከ0 እስከ 0.9 ያሉ ቁጥሮችን ነው የሚያወጣ። እንደዚህ ማለት ነው የሚያወጣው ቁጥር እዚህ ጋር ማለት ነው የሚያወጣው ቁጥር ከ0 እስከ 0.9 ያሉት ቁጥሮችን ነው የሚያወጣቸው። ከ0 እስከ 0.9 ያሉ ቁጥሮችን ያወጣን ማለት ነው ራንደም የሚለው ወርድ ማለት ነው። ስለዚህ አሁን የሚያወጣው እንደዛ ነው ካልን ይሄኛው ፋንክሽን ደግሞ የሚያገለግለው int of math dot random times 100 times 10 ብንለው እንግዲህ ይሄ ቁጥር ይሄ ብቻ math dot random የሚለው ሜተድ የሚያወጣው ከ0 እስከ 0.9 ነው ያለውን ቁጥር ነው ብለናል። ከዛ ሲባዛ በ10 ስናደርገው ከ0 እስከ 9 ያሉ ቁጥሮችን ያወጣል። ምክንያቱም እዚህ ጋር ተሰስቻለሁ 0.0 ነው። ከ0.0 እስከ 0.9 ያሉ ቁጥሮችን የሚያወጣ። ስለዚህ እዚህ ጋር ላይ በ10 ስናባዛው ይችን ነጥብ ያወጣታል። ሲያወጣት የሚሆነው ምንድነው? 0 ከ0 እስከ ይሄኛውን ቁጥር ሲያወጣው ማለት ነው ሲያጠፋ ወይም ደግሞ ይችን 0 ያጠፋታል። ሲያጠፋት ከ0 እስከ 9 ያሉ ቁጥሮችን ያወጣቸዋል ማለት ነው። በ10 ስናባዛው ምክንያቱም በ10 አባዛ ነው ማለት እቺ ነጥብ ያወጣታል። ነጥቧን ሲያወጣ 0 ብቻ ነው የምትቀር። እዚህ ጋር ደግሞ አሁን ነጥቧን ሲያወጣ 9 ይቀራል። ስለዚህ ከ0 እስከ 9 ያሉ ቁጥሮችን ያወጣል ማለት ነው በ10 ስናባዛው። እንደገና ይሄኛውን ደግሞ ወደ ምን ይቀይረዋል? ወደ ኢንት ካስት ስላደረገው ነው እንጂ ራንደም በራሱ የሚያወጣ ወይም ደግሞ ማዝ ዶት ራንደም የሚለው ሁሌ የሚያወጣ በዳብ ፎርም ነው። 0.0 እስከ 0.9 ነው። በ10 ስናባዛው 0.0 እስከ 9.0 ያወጣዋል። ስለዚህ 9.0 የሚለውን ደግሞ ወደ ኢንት ካስት ስናደርገው 0ን ያስወግዳትና ከ0 እስከ 9 ብሎ ያወጣዋል ማለት ነው። ስለዚህ ራንደም ናምበር በዚህ ነው። አሁን ቀጥታ ማየት ያለብን ኮዱን ነው እንዴት እንደሚሰራ ማለት ነው። እዚህ ጋር ኔትቢን ላይ እንመጣለን። ይሄኛውን ፔስት እዚህ ጋር ማድረግ አለብን። ፔስት እንበለው እዚህ ጋር ላይ ይሄኛው ወደ ታች እናወርደው ማለት ነው። ሶሪ እዚህ ጋር ላይ እንደምታዩት እንግዲህ እዚህ ጋር ላይ ስካነር የሚለው ኤረር የሚያሳየው ምንድነው? ኢምፖርት ስላደረግነው ነው። ክላሱን ኢምፖርት ለማድረግ እዚህ ጋር ቀይዋ ላይ ክሊክ በማድረግ አድ ኢምፖርት ፎር ጃቫ ስካነር የሚላለ ክሊክ ስታደርጉ ራሱ ኢምፖርት ያደርገዋል። ኤረሩም ዲስአፔር ሆነ ማለት ነው። ስለዚህ መጀመሪያ ላይ ከፊት እንደፈጠር ነው ፓኬጅ አለ። ፓኬጁ ካልኩሌት የሚል ነው። ስካነር ደግሞ ክላስን ኢምፖርት አድርገናል፣ ምክንያቱም እዚህ ጋር ኢንፑት ስለምንቀበል ማለት ነው። ሜን ሜተድ ላይ እንገባና ኢንት ነምበር 1 እኩል ነው ኢንት ኦፍ ይሄኛው የሚያገለግለን ካስት ለማድረግ ነው። ይሄኛው ማዝ ዶት ራንደም ሁሌ የሚያወጣ ራንደም ዳብል ቁጥር ነው። ዳብል ቁጥር ስለሆነ ወደ ኢንቲጀር ሊቀይሩ ስለፈለገ ነው ኢንት ካስት ለማድረግ ሲባዛ በ10 አድርጎታል። በ10 ማለት ደግሞ ከእንግዲህ የሚያወጣው ቁጥር ከ0 እስከ 0.9 ነው ብያችኋለሁ። በ10 ስናባዛው ግን ከ0.0 እስከ 9.0 አድርጎ ያወጣዋል። ከዛ ወደ ኢንቲጀር ካስት ስናደርገው ደግሞ 0.0ን ወደ 0
ከዛ 9.0 ደግሞ ወደ 9 ይቀይርና ከ0 እስከ 9 አድርጎ ያወጣዋል ማለት ነው። እንደዚህ ያርጎ ማለት ነው። እዚህ ጋር ላይ ላሳያችሁና ከ0 እስከ የሚያወጣው እስከ 9 ማለት ነው። እንደዚህ ነው የሚያወጣው ምንድነው እዚህ ጋር ካስ ስላደረግነው ነው ወደ ኢንቲጀር ፎርም የቀየረው 0 እና 9 አድርጎ እንትን የሚለው ከ0 እስከ 9 ያደርገው ኢንቲጀር ስለቀየርነው ነው። ከ0 ነጥብ እስከ 0.9 ነበር በ10 ስላባዛ ነው 0.9 የሚለው ወደ 9 እንዲቀየር አድርጎታል። ስለዚህ ራንደም ናምበር በዚህ ነው የሚታየው ማለት ነው። ስለዚህ አሁን እዚህ ጋር ኢንት ናምበር 1 ሚንስ ከ0 እስከ 9 ያሉ ቁጥሮችን ራንደምሊ አንዱን ያወጣ እዚህ ጋር ላይ ራንደም የሚለው ያወጣና ለዚህ ናምበር 1 ለሚለው አሳይን ያደርገዋል። ሁለተኛው ደግሞ አሁንም ማዝዶት ራንደም የሚለው በ10 ነው ያባዛው ከዚህ ጋር ተመሳሳይ ነው። አሁንም ከ0 እስከ 9 ያሉ ቁጥሮችን የሚያወጣቸው ራንደምሊ ከ0 እስከ 9 ያለ ቁጥር አንድ ቁጥር አውጥቶ ለናምበር 2 ይሰጠዋል። ናምበር 2 አሳይን ያደርግለታል። ናምበር 2 አሳይን ካደረገን በኋላ ኢፍ ናምበር 1 ሌዛን ናምበር 2 ይላል። ናምበር 1 ከናምበር 2 ካነሰ ስዋፕ አድርገው ነው። ስዋፕ እንግዲህ ስላላሳያችሁ በዛው አጋጣሚ ስዋፕን ትረዳላችሁ ብዬ አስባለሁ። ናምበር 1 ከናምበር 2 ካነሰ ስዋፕ አድርገው። ስዋፕ እንዴት እናደርጋለን ስንል መጀመሪያ ላይ ኢንት ቴምፕ የሚል አለ። ቴምፕ የሚለው የሆነ ነገር እናያለን። እሺ ኢንት ቴምፕ የሚል አለ። ቴምፕ ላይ ናምበር 1 አሳይን አደረግ ነው። ናምበር 1 አሳይን አደረግ ነው ወይም ደግሞ ናምበር 1ን ለቴምፕ ስጠዋል ነው ሰጠ ነው። ስለዚህ አሁን ናምበር 1 ለቴምፕ ስለሰጠ ናምበር 1 ፍሪ ነው ማለት ነው። ፍሪ ስለሆነ አሁን እንደገና ናምበር 1 የማን ይዛል? ናምበር 2 ለናምበር 1 ሰጠው። ስለዚህ ናምበር 2 የያዘውን ቁጥር ለናምበር 1 ሰጠው። ስለዚህ ናምበር 2 አሁን ፍሪ ነው። አሁንም ደግሞ ናምበር 2 መጨረሻ ላይ የቴምፕን ያዘ። ቴምፕ ደግሞ የማን ነበር ያዘው? የናምበር 1 ያዘ። ቴምፕ የናምበር 1 ስለያዘ ናምበር 2 ላይ ሰጠው። ናምበር 2 ደግሞ ለናምበር 1 ስለሰጠው አሁን ሁለቱ ተቀያየሩ ማለት ነው። ናምበር 1 ያዘውን የቴምፕ ስለሰጠ ናምበር 2 ደግሞ አሁንም ለናምበር 1 ስለሰጠ መጨረሻ ላይ ደግሞ ቴምፕ ያዘውን ለናምበር 2 ሰጠ። ቴምፕ ያዘው ደግሞ ናምበር 1 ነበረ። አሁን ኤክስቼንጅ ተቀያየሩ ማለት ነው። የናምበር 1 ያዘው ለናምበር 2 ላይ ተቀመጠ። ናምበር 2 ያዘው ደግሞ ናምበር 1 ላይ ተቀመጠ። ሁለቱ ስለተቀያየሩ ናምበር 1 ለዛ ናምበር 2 የነበረውን አሁን ናምበር 1 ያዘው ለናምበር 2 ስለሰጠው ናምበር 2 ያዘው ለናምበር 1 ስለሰጠው ቀጥታ አሁን የሚበልጥ ማን ነው? ናምበር 1 ነው ማለት ነው። ስለዚህ ሲስተም ዶት አውት ዶት ፕሪንት ብለን ፕሪንት ላይን ነበር እስካሁን ስንጽፍ የነበረ። ፕሪንት ላይን እንደዚህ ኤል ብለን ነበር ምንጽፈው። ይሄ ከሆነ እዚህ ጋር ላይ ካንሰር ነው። አይቺ ብልጭ ድርግ የምትለዋ ወይም ደግሞ በቀል የምትለዋ ነገር መጨረሻ ላይ የሆነ ሴንቴንስ ወይም ደግሞ የሆነ ስቴትመንት ካወጣች በኋላ እዛው መጨረሻ ላይ ትቀራለች። ፕሪንት ብለን ካቆኑ ፕሪንት ላይን ካደረግነው ወደ ተመልሶ አዲስ ላይን መጀመር ማለት ነው። አዲስ ላይን እንዲጀምር ፕሪንት ላይን እንለዋለን። አዲስ ላይ እንዳይጀምር ዘው ላይ እንዲቀጥል ከፈለግን ፕሪንት ብቻ ብለን እንተዋለን። ስለዚህ ቁጥር ይሄ ፕሮግራም ያወጣው what is number 1 and number 1 minus number 2 ብለን ነው የምንጠይቀው። what is number 1 minus number 2 ብለን ስንጠይቅ ሲቀነስ ነው እንግዲህ number 1 ሲቀነስ number 2 ውጤቱን ደግሞ ከማን ይቀበላል? ዩዘሩ ያስገባል። ዩዘሩ ሲያስገባ ደግሞ ስካነር የሚለውን ክላስ እንጠቀምና ኢንት አንሰር እኩል ነው ኢንፑት ዶት ኔክስት ኢንት ስንል ኢንቲጀር የሆነ ናምበር ከኮንሶል ወይም ደግሞ ከኪቦርድ ተቀብሎ አንሰር የሚለው ጋር ያስቀምጥልናል። አንሰር የሚለው ጋር ካስቀመጠው በኋላ ኢፍ ናምበር 1 ማይነስ ናምበር 2 እኩል ነው አንሰር ከሆነ ናምበር 1 ከናምበር 1 ላይ ናምበር 2 ተቀንሶ ከአንሰር ዩዘሩ ካስገባው ጋር እኩል ከሆነ ዩ አር ኮሬክት ሚል ያወጣለታል። ካልሆነ ግን እኩል ካልሆነ your answer is wrong ሚል እንዲያወጣለት እና መጨረሻ ላይ ናምበር 1 ማይነስ ናምበር 2 የውጤቱን እንዲነግረው ነው እንግዲህ የምንሰራው ፕሮግራም። ስለዚህ መጀመሪያ ላይ እዚህ ጋር ግልጽ ለማድረግ ያክል ውስብስብ አድርጉት መሰል መጀመሪያ ላይ ናምበር 1 እና ናምበር 2 በራንደም ማዝን በመጠቀም ራንደም የሚለው ሜተድ በመጥራት ራንደም ቁጥሮችን እንቀበላለን። ናምበር 1ም ራንደም የሆነ ቁጥር ነው የሚቀበለው ከእንትሩ ማለት ነው ኮምፓይለሩ የራሱ የሚሰጠው አለ። ምክንያቱም ማዝ የሚለው ሜተድ ስለሆነ እሱ ራንደምሊ ነው ቁጥር የሚያወጣ። አሁንም ናምበር 2ም ራንደምሊ ይቀበላል። ሁለቱም ከ0 እስከ 9 የሆነ ቁጥር ከተቀበሉ በኋላ ትልቁ የትኛው ነው ብለን ስንጠይቅ ኢፍ ናምበር 1 ከናምበር 2 ያንሳል ብለን ስንጠይቅ ትሩ ከሆነ ናምበር 1 ከናምበር 2 ካነሰ
ስዋፕ አድርገው ነው። ስዋፕ ለማድረግ ደግሞ ቴምፕ ሚል አለ እዚህ ጋር ላይ ኢንት ቴምፕ ሚል የነምበር 1 ያዘውን ለቴምፕ ሰጠ ነው። እንደገና ደግሞ ነምበር 2 ያዘውን ለነምበር 1 ሰጠና ቴምፕል መጨረሻ ላይ ለነምበር 2 ስለሰጠ ነው ሁለቱ ተቀያየሩ ማለት ነው። ከተቀያየሩ በኋላ መጠየቅ ነው እንግዲህ የሆነ አውትፑት ይወጣልና what is number 1 minus number 2 የሚል ጥያቄ እንጠይቅና ከጠየቀነው በኋላ ዩዘሩ ይሄን ጥያቄ ካየ በኋላ እንትን ይላል የራሱን መልስ ያስቀምጣል። ይሄን ደግሞ ከኪቦርድ ነው የሚሰጠው። ስለሚሰጠው input.next int የሚለውን ይሄን ኦብጀክት በመጠቀም ከኪቦርድ ለመስጠት እንግዲህ input ሚል ሜተድ ኢንፑት ሚል ኦብጀክት ፈጥረናል። ዶት ኔክስት ስንል ኢንት ስንል ኢንቲጀር ቫልዩ ነው የሚሰጠው። አንሰር ላይ ይቀመጣል። ስለዚህ መጨረሻ ላይ ነምበር 1 ሲቀነስ ነምበር 2 ካንሰሩ ጋር እኩል ከሆነ ዩ አር ኮሬክት እንዲለው ነው። ካልሆነ ደግሞ ዮር አንሰር ኢዝ ሮንግ ብሎ እንዲያወጣ ነው የተፈለገ ማለት ነው እዚህ ጋር። ስለዚህ ራን እናድርገው ቀጥታ። ራን ስናደርገው እዚህ ጋር እንደምታዩት እንግዲህ እዚህ ጋር ላይ እንደምታዩት መጀመሪያ ላይ what is 5 minus 3 ይላል። 5 minus 3 ብሎ ጥያቄ ይጠይቃል። እዚህ ጋር እዩት። መጀመሪያ what is number 1 minus number 2 ብሎ ጥያቄ ምልክት አለ አይደል? ስለዚህ what is የሚለው ይሄኛው ነው what is። ከዛ number 1 የሚለው number 1 እንግዲህ ከዚህ ጋር number 1 የያዘው ራንደምሊ ማን ተቀብሏል ማለት ነው? 5ን ተቀብሏል ማለት ነው። ሁለተኛው ደግሞ number 2 የሚለው እዚህ ጋር number 2 የሚለው እዚህ ጋር ላይ ራንደምሊ number 2 ደግሞ 3 ጀነሬት አድርጓል ማለት ነው። ስለዚህ 5 minus 3 what is 5 minus 3 ብሎ ጥያቄ ጠየቀው ማለት ነው። ስለዚህ አሁን ዩዘሩን እየጠበቀው ነው። እኔ ለምሳሌ ጠይቆኛል what is 5 minus 3 ላይ ብሎ ስለጠየቀኝ እኔ ስንት ልበለው? ለምሳሌ 2 ልበለው። 2 ስለው you are correct ብሎ መልሱን ይሄኛው ዲስፕሌይ ሆነ ማለት ነው። you are correct ብሎኛል ማለት ነው። you are correct የሚለው ደግሞ እዚህ ጋር ላይ ነው። if number 1 minus number 2 እኩል ነው አንሰር ጋር ከአንሰር ጋር እኩል ከሆነ you are correct እንዲል ነው የተፈለገ። ስለዚህ እኔ 5 ሲቀነስ 3 2 ስለሆነ 2 ስለሰጠሁት you are correct ብሎኛል። እስኪ ሌላ ደግሞ ራናር የተሳተ መልስ ልስጠው። እሺ እንግዲህ አሁን ደግሞ ጀነሬት ያደርገው እንግዲህ በተለያየ ታይም ራንደምሊ ስለሆነ ጀነሬት የሚያደርገው ግን ከ0 እስከ 9 ያለው ቁጥር አልተለያየም። አሁን እዚህ ጋር የመጀመሪያው ቁጥር ቀደም 5 ነበር፣ አሁን 7 ሆነ። አሁን ሁለተኛው ቁጥር ቀደም 3 ነበር፣ አሁን ደግሞ 4 ሆነ። ስለዚህ ቁጥሩ ግን ከ0 እስከ 9 አልወጣም ማለት ነው። ስለዚህ ራንደምሊ ስለሚቀየር ደግሜ ራን ባደርገው አሁንም ደግሞ ሌላ 7 እና 4 የቀየሩና ሌላ ቫልዩ ነው የሚሆነው። አሁን የተሳተ እስኪ 7 ሲቀነስ 4 ስንት ይሆናል? ዝም ብዬ 3 ልበለው። 3 ልከኛው መልስ ስለሆነ 5 እንስጠውና 5 ሰጠው your answer is wrong ብሎ 7 minus 4 is 3 ይለኛል። ይሄ የሆነበት ምክንያት ምንድነው? እዚህ ጋር ላይ ትክክል ካልሆነ ምን በለው ብየዋለሁ። your answer is wrong ብለ ከዛ በኋላ number 1 minus number 2 is ብለ የመልሱን አስቀምጠው ብየው ነበር። እዚህ ጋርም 7 minus 4 is 3 ብሎ መልሱን ነገረኝ ማለት ነው። የተሳተ መልስ ላስገባ። ስለዚህ እቺ ፕሮግራም ጥሩ ናት ብዬ አስባለሁ ለራንደም ናምበር። እንደገና እስኪ ራን እናድርገው ጀነሬት የሚያደርገው ቁጥር የተለያየ መሆኑን ለማወቅ ማለት ነው። እዚህ ጋር ያው ቀደም 7 እና 4 ነበር፣ አሁን ደግሞ 6 እና 4 አድርጎ አምጥቶታል። አሁንም ደግሜ ራን ባደርገው ሌላ ቁጥር ነው የሚያመጣ። ስለዚህ ራንደም ናምበር እናንተ በተቻላችሁ መጠን እንደገና ተለማመዷቸው፣ በጣም ስለሚጠቅም ነው። እንግዲህ ዛሬ ጀላችሁ የመጣሁት ቪዲዮ ይህን ይመስል ነበር ጓደኞቼ። ስለዚህ ዛሬ በዚህ እንጨርሳለን። ቴንኪው